የኢራኑ ፕሬዝዳንትና ሉካናቸውን ጭና ስትጓዝም የመከስከስም አደጋ ለገጠማት ሄሊኮፕተር ዋንኛም ችግሮችም ከተባሉ ምክንያቶች መካከል የመጥፎ አየር ጸባይ የፓይለቱም ስተትና የሄሊኮፕተሩም አቋም ወይም እድሜ ተጠቃሾችም ናቸው። አሜሪካ ሰራሽ የሆነችው 45 አመታት ያስቆጠረችው ቤል 212 የተባለችው 10 የሚጠጉ የጦር ሄሊኮፕተሮችን በመጋዘኗ ማስቀመጣው የሚነገርላት ኢራን እነዚህን የጦር አውሮፕላኖችን በማሻሻል እያንዳንዳቸው ሄሊኮፕተሮችም 15 ሰዎችን እንዲጭኑም አሻሽላም ለስራ ማዋሏም ታውቋል። የሄሊኮፕተሯ ምርትም ከፈረንጆቹ ከ1998 ወዲህ ማቆሙም የተገለጸበትም ሲሆን የኢራን ከአሜሪካ የተጣለባት የወታደራዊና የኢኮኖሚያዊም ጫናም ሄሊኮፕተሮችን ለመጠገን እድሉ በመነፈጉ መሪዎቿም እንዲሞቱ መደረጋቸውን ከተህራን በኩል በተለይ ከቀድሞው የኢራኑ የውጭ ጉዳይ ሚኒስትር መሐመድ ዛሪፍ ለቀረበው ግልጽም ጸረ አሜሪካም ክስም የአሜሪካ አስተዳደር ማስተባበያም ሰጥቷል። በፕሬዝዳንቱና በውጭ ጉዳይ ሚኒስትሩ ባለፈው እሁድ በጠራ የአየር ጠባይን ከሉካን ቡድናቸው ጋር በአንድ አሜሪካ ሰራሽም የጦር ሄሊኮፕተር ወደ ምስራቅም አዘርባጃን ድንበር አቅጣጫም ሲበሩ ሄሊኮፕተሯ በገጠማት ድንገተኛ መጥፎ የአየር ጸባይ ከግንኙነት ውጪም ሆናም የመሞታቸው ዜናም የተገለጸው የኢራኑ ፕሬዝዳንት ኢብራሂም ራሲ ጉዳይ ዓለም አቀፍም ትኩረትን ስቧል። አብዛኛው ኢራናዊ ሀዘኑን ሲገልጽም ገሚሱም ደስታውንም ገልጿል። ሰላማማታቸው የተለያዩ የሴራ ፖለቲካ አስተያየቶችም እየተሰጡ ይገኛሉ። የዛሬ 63 አመት በሰሜን ምስራቅ ኢራን ግዛትም ማሻድም የተባለችም የሺያ ሙስሊሞች ዋንኛ ማዕከል በሆነችው አካባቢ የተወለዱት የ85ቱ የአገሪቱ የሃይማኖትም መሪ አያቶላ አሊ ካሚኒን ጨምሮ በበርካታዎች በሃይማኖትም ምሁራኖችም ትምህርት የተሰጣቸው ቀጣዩም የኢራን የከፍተኛ የሃይማኖት መሪ ይሆናሉም ተብሎ ተስፋም ተጥሎባቸው የነበሩትም የቀድሞው የኢራን የፍትህ መሪ ወግ አጥባቂው ፖለቲካ ኛና ኢራንን ላለፉትም 3 አመታት ያህል የመሩትም ኢብራሂም ራሲ የውጭ ጉዳይ ሚኒስትራቸው ሆሲኒ ኤሚር አብዱላሂና በታዛርባጂን ግዛትም የአርብም ሶላትም ኢማም የታዛርባጂን ግዛትም ገዢና የፕሬዝዳንቱ ጠባቂዎችን የጫነችው ሄሊኮፕተርም የተከሰከሰችበትም አካባቢ ለነፍስ አድን ስራ የተጓዙ ኢራናውያን በተአምርካ አደጋው ይተርፋሉም ብሎ በጸሎትም ሲጠበቅ የነበረው የኢራን ህዝብም አሳዛኙን መርዶም ለመቀበል ግድም ብሎታል። የአገሪቱ ፕሬዝዳንታዊ ጽፈት ቤት ኃላፊው ካሉም ሐሲን ለአገሪቱ የቴሌቪዥን ጣቢያ በሰጡት አስተያየትም ፕሬዝዳንቱና ቡድናቸውን ጭና በጠራም ሰማይ በኢራንና በአዘርባጃን ድንበር ከሚገኘው ኳሂዝ ከሚገኘው ግድብ ምረቃም ሲመለሱ ከሄሊኮፕተሯም ያልተጠበቀም ጉም እንደገጠማት ሄሊኮፕተሯን ሲያበሩ የነበሩት ካፒቴን ሙስታፌ ዚን በሞባይል ስልክ ለማነጋገር መሞከራቸውና ሄሊኮፕተሯም ከፍታዋን ጨምራ እንድትጓዝ ትዕዛዝ እንደተሰጣት ነገር ግን ብዙም ሳይቆይ ከሄሊኮፕተሯ ፓይለት ጋርና ከጫነችው ከፍተኛ ባለስልጣናት ጋር የነበረው ግንኙነት መቋረጡን ባለስልጣኑ ተናግረዋል። በፕሬዝዳንቱ ጽፈት ቤትም ኃላፊው መግለጫም የሰማዕትነትም ስያሜ የተሰጣቸው ፕሬዝዳንት ኢብራሂምና ሉካናቸውን አስክሬን የጫኑ በከባድ ወታደራዊ አጀብ በትላንትናው ዕለት በዋና መዲናዋም ቴህራን ጎዳና ላይ ከብዙ ሺዎችም የተቆጠሩ ኢራናውያን ሽኝትም ተርጎላቸዋል። ፕሬዝዳንቱም የቀብር ስነ ስርዓታቸው በትውልድ መንደራ ቸው ማሻድ እንደሚከናወንም ተገልጿል። በአደጋው ህይወታቸው ላለፈው ለፕሬዝዳንት ኢብራሂምና የሉካን ቡድናቸው በቴህራን ከተማ በተከናወነው በ10 ሺዎችም ኢራናውያን ተገኝተው የጸሎት መርሃ ግብር ላይ የተገኙት የሃይማኖት መሪው አያቶላ ኻሚኒ የሟቹ ፕሬዝዳንት ኢብራሂም የልጅ ልጆችን በማቀፍም ማጽናናታቸውን የአገሪቱ መዘገናኛ ብዙሃን ዘግበዋል። ለ5 ቀናት ብሔራዊ ሀዘን ቀን ያወጀችው ሰርግም ስፖርት ፌስቲቫሎችንና የመሳሰሉትን የህዝብ ክንውኖችን ያገደችው ኢራን ለፕሬዝዳንቷ በተደረገው የቴህራን ሽኝት ፕሮግራም ላይ የውጪ አገራትም ከፍተኛ ባለስልጣናትም በፕሬዝዳንታዊ በውጪ ጉዳይና በፓርላማ አባላትም ደረጃም መገኘታቸውም ታውቋል። በዚህ የጸሎት ፕሮግራም ላይ ከተገኙት መሪዎች መካከል አንዱ የሆኑት እስራኤል ከፍልስጤም ሐማስም በመታደርገው ጦርነት ላይ የኢራን ድጋፍ እንዳለው የሚታማው የሐማስ መሪው እስማኤል ሃኒን እንደዚሁም የሊባኖሱ ሂዝቦላ ምክትል አዛዥ ናኢም ቃሲም ተገኝተዋል።
የሐማሱ መሪ በሰጡትም ንግግር እኔ እዚህ የተገኘሁትም የፍልስጤም ህዝብን በመወከል ሐዘናችንን ለመግለጽ ነው ብለዋል። በቴህራን ጎዳና ላይ የተሰባሰበው ለቀስተኛው ሞት ለእስራኤል የሚል መፈክር በማሰማት በሐማስና በኢራን መካከል ያለውን ወታደራዊ ፖለቲካዊ ጥምረትን ለመግለጽም ተሞክሯል። የነብዩ መሐመድ የዘር ሐረግ እንዳለባቸው የሚመለከትም ጥቁር ጨርቅም የተቀመጠበትም በኢራን ሰንደቅ ዓላማ የተሸፈነ የፕሬዝዳንት ኢብራሂምና ሰባት ከፍተኛ አመራሮችን አስክሬን በጸሎት የመሩትም አያቶላህ ኻሜኒ ኦ አላህ ወይ ፈጣሪ ሆይ ከዚህ ሰው ላይ መልካም ነገር እንጂ መጥፎ ነገር አላየንበትም የሚለውን በአረብኛ ስለሙታን የሚጠቀሰውን ጥቅስን ተክሰዋል። በማቹ ኢብራሂም የተተኩት መሐመድ ሞክታርም እንዲሁም ስለቀድሞ ጓዳቸውና የተቀሩትም ሰማዓታትም በማሰብ የእንባዘለላቸውን ሲያነቡ በልዩ ወታደራዊ ተከሻ ላይ ሆኖ በሐዘንተኛው መካከል በሄደው አስክሬን ያጀቡ በመቶዎች ሺዎች የተቆጠሩ ኢራናውያን ሞት ለአሜሪካም ሲሉ ተደምጠዋል። በአገር ውስጥም ሆነ በቀጣዩ ወር መጨረሻ የሚጠበቀው በውጪ ፖሊሲዋም ከአሜሪካና ከእስራኤል ጋር በዲፕሎማሲያዊም ቁርቋስ ውስጥ ወታደራዊ ፍጥጫ ውስጥ የገባቸው ኢራን የቃኘው በእንግሊዙ ቻተም ሃውስ የጥናት ማዕከል ውስጥ የመካከለኛው ምስራቅም ዳይሬክተር የሆነው ሳና ቫሊክ የአንድ አገር ፕሬዝዳንትና የውጪ ጉዳይ ሚኒስተርን በአንድ ዕለትም በሞት ማጣት ትልቅም ኪሳራ ነው። በተለይ ከእስራኤል ጋር በእንደዚህ ባለው ውጥረት ውስጥ በመትገኘው በኢራን በዚህ ወቅትም እያንዳንዱ ነገር ለኢራን መንግስትም ከባድም ፈተና ነው ብሎታል። ፕሬዝዳንት ኢብራሂምና የሰባቱ ባለስልጣናትን ጭናም የነበረችው ሄሊኮፕተር የወደቀችበት ስፍራም ለማግኘትም የቱርክም የቻይናና የአውሮፓ ህብረትም ልዩ አሳሽ ቡድኖችም ወደ ደማዚር ደኖችም አካባቢ መሰማራታቸው የኢራን ቀይ መስቀል እንደዚሁ ከ2000 በላይ የነፍሳድንና የአደጋ ጊዜ ሰራተኞችን መላኩን ዝናብ እና ጉም በበዛበትም አየር ውስጥም የቱርክ ወታደራዊ የሰው አልባ አውሮፕላኖች ወይም ድሮኖችም ከ2 ኪሎ ሜትር ርቀትም ጥቆማ በማድረግ የአደጋው ሰለባዎችን የወደቁበትን አካባቢ ለማወቅ መቻሉም ተገልጿል። የኢራኑ ፕሬዝዳንትና ሉካናቸውን ጭና ስትጓዝም የመከስከስም አደጋ ለገጠማት ሄሊኮፕተር ዋንኛም ችግሮችም ከተባሉ ምክንያቶች መካከል የመጥፎ አየር ጸባይ፣ የፓይለቱም ስተትና የሄሊኮፕተሯም አቋም ወይም እድሜ ተጠቃሾችም ናቸው። አሜሪካ ሰራሽ የሆነችው 45 አመታት ያስቆጠረችው ቤል 212 የተባለችው 10 የሚጠጉ የጦር ሄሊኮፕተሮችን በመጋዘኗ ማስቀመጧ የሚነገርላት ኢራን እነዚህን የጦር አውሮፕላኖችን በማሻሻል እያንዳንዳቸው ሄሊኮፕተሮች 15 ሰዎችን እንዲጭኑም አሻሽላም ለስራ ማዋሏም ታውቋል። የሄሊኮፕተሯ ምርትም ከፈረንጆቹ ከ1998 ወዲህ ማቆሙም የተገለጸበትም ሲሆን የኢራን ከአሜሪካ የተጣለባት የወታደራዊና የኢኮኖሚያዊ ጫና ሄሊኮፕተሮችን ለመጠገን እድሉ በመነፈጉ መሪዎቿም እንዲሞቱ መደረጋቸውን ከቴህራን በኩል በተለይ ከቀድሞው የኢራኑ የውጭ ጉዳይ ሚኒስትር መሐመድ ዛሪፍ ለቀረበው ግልጽም ጸረ አሜሪካም ክስም የአሜሪካ አስተዳደር ማስተባበያም ሰጥቷል። በፕሬዝዳንቱና በውጭ ጉዳይ ሚኒስትሩ ዜና ረፍትም የተነሳ በርካታ ኢራናውያን የሐዘን ድባብ ውስጥም የመውደቃቸውን ያህል አገዛዙን የሚቃወሙ በተለይ በኢራን እስር ቤት ውስጥም ሳለችም ህይወቷም ባለፈውና ብሔራዊ ቁጣም የቀሰቀሰችው የ2 ዓመቷ ማሻም ጂን ደጋፊዎችም እፎይታን ደስታን በማህበራዊ ሚዲያ አማካኝነት መግለጻቸው ጸረ መንግስትም እንቅስቃሴያቸውንም እንደሚገልጹ ማስታወቃቸውም ተገልጿል። የኢራን ገዢዎችንም እንቅልፍ ነስቷቸዋልም ተብሏል። የኢራኑ ፕሬዝዳንት ዜና ረፍትን ተከትሎም የተለያዩ አገር መሪዎችና ፖለቲከኞችም የሐዘን መልእክታቸውን ያሰሙ ሲሆን የሩሲያው ፕሬዝዳንት ቭላድሚር ፑቲን ለሩሲያ እውነተኛ ወዳጇን ነበሩ ሲሉም ፕሬዝዳንት በማውሳትም ለተጠባቂው ፕሬዝዳንት መሐመድ ሞክታር የሐዘን መልእክታቸውን በስልክም ገልጸውላቸዋል። የቻይናው ፕሬዝዳንት ዚንፒንግ በበኩላቸው የፕሬዝዳንት ራዚ ሞት ለኢራን ህዝብም ትልቅም ኪሳራ ነው፣ የቻይና ህዝብም ጥሩ ወዳጃችንን አጥቷል በማለትም ሐዘናቸውን አጋርተዋል። የአውሮፓ ህብረትም የቻይና፣ የኢትዮጵያ፣ የኤርትራ፣ የሶማሊያ፣ የህንድ፣ የፓኪስታን የመሳሰሉትም አገራትም ላለፉትም 7 ዓመታትም ከቴህራን ጋር የተካረረም ተቃርኖ ውስጥም የነበረችው ነገር ግን በቻይናም ሸምጋይነት ወደ ሰላም ድባብ የመጣችው ሳውዲ አረቢያን ጨምሮ ሐዘናቸውን ገልጸዋል። ለብር ራዲዮም ለተጠናቀረው ታምሩ ገዳነኝ ቸርን ሰንበት መልካሙን ሁሉ ያሰማን።